ሰላም ጋይስ እንዴት ናችሁ? ዮናታን ነኝ ከሀበሻ ቴክካምፕ። እንኳን ወደ ሀበሻ ቴክካምፕ ዩቲዩብ ቻናል በሰላም መጣችሁ። ባለፈው ቪዲዮ ላይ ስለ IoT አይተን ነበር። ዛሬ ፓርት 2 ይዘንላችሁ መጥተናል። what is IoT አፕሊኬሽን፣ ስለ IoT ስትራክቸር፣ ስለ ኔትወርኪንግ ምናምን ስታፍ ሁሉ ነገር አይተን ነበረ። ዛሬ ትንሽ ፓርት ናት ሲቀርችን አፕሊኬሽን ፓርት ብቻ ናት። ሰው የመጀመሪያው ሪቫይዝ አድርገን ወደዛ ፓርት እንሄዳለን። ሰው ባለፈው ሳምንት ያየናቸው ዋና ዋና ካንሰፕቶችን እናወራለን። የመጀመሪያው ምንድነው IoT ምንድነው ኮንሰፕት አይተን ነበር። IoT የአምስት ነገሮች ኮሌክሽን መሆኑን አይተናል። አርቲፊሻል ኢንተለጀንስ፣ ኮኔክቲቪቲ፣ ሴንሰር፣ አክቲቭ ኢንጌጅመንት እና ስሞል ዲቫይስስ። ሰው እነዚህ አምስት ኮንሰፕቶችን በIoT ላይ ማወቅ አለብን። አርቲፊሻል ኢንተለጀንስ ምንድነው? ጀስት AI ሜኪንግ ቲንግስ ስማርት የሚያደርገው ነው። ምክንያቱም IoTዎች ምንድናቸው? ስማርት ናቸው። ስማርት ፍሪጅ እንላለን፣ ስማርት ፎኖች እንላለን። ሰው እነዚህ ሁሉ ስማርት ሊሆኑ የቻሉት ዲቱ ዘ አርቲፊሻል ኢንተለጀንት አልጎሪዝሞች አርቲፊሻል ኢንተለጀንት የሆኑ አልጎሪዝሞች ስላሏቸው እና ኔትወርኮች ስላሏቸው ነው ማለት ነው። ዴታን ኮሌክት ማድረግም ስለቻሉ ጭምር ማለት ነው። ኮኔክቲቪቲ ምንድነው? ኮኔክቲቪቲ ባለፈው ማየተን ነበር። ኮኔክቲቪቲ ማለት ኔትወርክ ቢትዊን ኮምፒውተርስ፣ ሰርቨር ብቻ ግን ምንድነው ግንኙነት ነው። ኮኔክቲቪቲ ያለው ሰው በትላልቅ ኢንተርኔት ፕሮቫይደሮች፣ ኮኔክሽን ፕሮቫይደሮች ብቻ ተወስኖ የሚቀመጥ አይነት ነገር አይደለም። የአይቲ ኔትወርክ የራሱን የቻለ ኔትወርክ እንዳለው አይተናል። ሴንሰሮች አሉት። ዊዛውት ሴንሰር IoT ሉዝ እንደሚያደርግ ዴስቲኔሽን ነው ስትራክቸሩ እንደሚያጣ ተነጋግረን ነበረ። ሴንሰሮች በጣም ወሳኝ ናቸው። ሴንሰሮች ከሌሏቸው IoT ዲቫይስ ሆኖ ሊቀጥሉ አይችሉም። ከሌሎች ዲቫይሶች የለዩዋቸው ነገሮች መስላላቸው ነው፣ ሴንሰር ስላላቸው ነው። አክቲቭ ኢንጌጅመንት አለ። ሰው ከሰው ጋር አክቲቭሊ ኢንጌጅ ያደርጋሉ። ቴክኖሎጂው ይሄን ይፈቅዳል። ሰው ኢዝ ኦልሶ ዋን ፊቸር ኦፍ አርቲፊሻል ኢንተለጀንስ እና ስሞል ዲቫይስስ ነው። በጣም ትንንሽ ሆነ ኤምቤድድ የሆኑ ፓወሮችን ይጠቀማል፣ ቺፕሶችን ይጠቀማል። ሰው በጣም ስሞል ዲቫይሶችን ይጠቀማሉ ዴሊቨር ለማድረግ። ያው ዲቫይስስ ፕሬዲክተብል ሃቭ ቢካም ስሞለር ቺፐር ኤንድ ሞር ፓወርፉል ኦቨር ታይም። ትናንሽ ስሞል ዲቫይሶችን በመጠቀም የራሱን ፕሬሲሽን፣ ስኬላቢሊቲ እና ቬራሲቲን ያደርጋል ማለት ነው። ዋትስ IoT ስናይ IoT ከብዙ ፐርስፔክቲቭ ነው መረዳት የምንችለው። በአንድ ፐርስፔክቲቭ ይሄ ነው IoT ብለን መተው አንችልም ይላል። ብዙ አይነት ዴፊኒሽን አለ IoT አኮርዲንግ ቱ ዘ ኢንተርኔት አርኪቴክቸር ቦርድ እና IoT is a network of smart objects ነው meaning huge numbers of devices intellectually connected intelligently connect የሆኑ ናቸው። ብዙ ዲቫይሶች አሉ። ከዛም በኋላ እነሱን ኮኔክት ማድረግ ነው ተባብለናል። according to Internet Architecture Board. So according to the Internet Engineering Task Force, IETF organization, IoT ማለት networks of smart objects in which smart objects have some constraints such as limited bandwidth, power, processing accessibilities for achieving interoperable amount of smart objects. Now, according to IEE, IoT is a framework for all things have represented in the presence of the internet. So by internet ምንሆነው ኮኔክት የሆኑ እንትኖች ናቸው። መሽን ቱ መሽን ኮሚኒኬሽን ያላቸው ከራሳቸው ጋር ማውራት የሚችሉ ናቸው ብሎ እንደምናለው። ኦክስፎርድ ዲክሽነሪ ደግሞ እንደናለው ኢንተራክሽን ዊዝ ኤቭሪዴይ ኦብጀክትስ ኮምፒውቲንግ ዲቫይስስ ትሩ ዘ ኢንተርኔት። እያንዳንዱ ኮምፒውቲንግ ዲቫይሶች ጋር ከኢንተርኔት ጋር ኮኔክት ሲያደርጉ ነው ፋይሎችን ሴንድ እና ሪሲቭ ሲያደርጉ ዩስፉል እንትኖች ማለት ነው። The term IoT according to the 2020 conceptual framework is expressed through the simple formula. በትንሽ ፎርሙላዎች ይመደባሉ ብለናል። አራት ናቸው። ዲማንድ፣ ሰርቪስ፣ ዴታ፣ ኔትወርክ እና ሴንሰር። በእነዚህ በአራት ነገሮች ይመደባል። ወይም የአራቱ ነገሮች ፎርሙላ ነው። ሲምፕል ፎርሙላ ፎር IoT ሰርቪስ ፕላስ ዴታ ፕላስ ኔትወርክ ፕላስ ሴንሰር። Generalized IoT is a network of physical objects or things embedded with electronics, software, sensor, network connectivity, which enables the use of the collected and exchanged data. Simple states the Internet of Things consists of many devices. So ምንም አይነት ዲቫይሶች ነው እንጂ ኦን ኦፍ እና ስዊች ያላቸው ዲቫይሶች ነው እንጂ ከስልኮቻችን መነሳት እንችላለን ብለናል። ከስልኮቻችን እስከ ትላልቅ የጀት ኢንጂን እንትኖች ሜንቴናንስ ከሚሰጡ ካምፓኒዎች ጋር ራሱ ያሉ IoTዎች ናቸው ማለት ከትንሽ እስከ ወደዛ ብቻ ኦን እና ኦፍ ያለው ትራንዚስተር ያላቸው ከኢንተርኔት ጋር ኮኔክት የሚሆኑ ዲቫይሶች we call them IoT። ሜዲካል ላይም ራሱ በጣም ይጠቅመናል ብለናል። ይጠቅማል ሄልዝ ሞኒተር ለማድረግ ባዮ ቺፕሶች፣ ፔስ ሜከሮች ምናምን ነገር ተባብለን ነበር።
IoT systems allow user to achieve deeper automation, deep automation እንዲያካሄድ አንሊስ እንዲሰራ integration with the systems ከሲስተሙ ጋር ኢንተግሬት እንዲያደርግ እንትን ይረዳዋል ማለት ነው። ኢንዲቪጁዋሎቹ ያለ ኢንዲቪጁዋልም እንትን ሊሰራ ይችላል። ኢንተርቬንሽን ግን ምንድነው አንዳንድ ጊዜ ገብቶ ሰዎች ምን ያደርጉ ይችላሉ የራሳቸውን ነገር decision ምናምን ነገር እንዲሰራላቸው ማድረግ ይችላል ማለት ነው። ኢንተርኔት ኦፍ ቲንግስ has found its application በተለያዩ ቦታዎች አፕሊኬሽን አግኝተዋል። ለምሳሌ ስማርት ሲቲዎች ላይ፣ ኢንዱስትሪዎች ላይ፣ ስማርት ሆሞች ላይ፣ ስማርት ኤነርጂ፣ ኮኔክትድ ካርስ፣ ስማርት አግሪካልቸር፣ ኮኔክትድ ቢልዲንግስ፣ ካምፓስ፣ ሄልዝ ኬር፣ ሎጂስቲክስ among other domains ከብዙዎች ጋር IoT ስራውን እንዳገኘበት በእያንዳንዱ ሴክተር ውስጥ የራሱን የሆነ አስተዋጽኦ እንዳለው ባለፈው ዩቲላይዝ ያደረጋቸው ነገሮች አሉ። IoT for sensing network and robotics ላይ exploit recent advancement in ሶፍትዌር የራሱን አድቫንስመንት እንዳሳየ ሃርድዌር ፕራይሶች እንደወደቁ አዳዲስ የሆኑ ስማርት ነገሮች ሲመጡ ድሮ የነበሩ ስማርት ያልሆኑ እንትኖች ዋጋቸው እንደወረደ እና ነገር አይተናል። It's a new advanced elements brings in major changes in the delivery of product ብዙ ነገሮችን ቀይሯል። delivery of product እንዴት መስጠት እንዳለበት ቀይሯል። ጉዶችም እንደሆነ ሰርቪሶች ምን እንደሆነ ሶሻል እና ኢኮኖሚክ ፖለቲካል ራሱ የሆነ ምን አስተዋጽኦ አድርጓል ማለት ነው። ኢኮኖሚክ ላይ ራሱ በጣም አስተዋጽኦ አለው። do you think ምን ያህል መንግስት መጠቀም እንደሚችል ከአንድ ስማርት የሆነ ካር ወደ ኢትዮጵያ ሲያስገባ አንድ ሰው ስማርት የሆነ ቴስላ እና አሁን አውቶኖመስ ካሩን ሲያስገባ ከአሜሪካ ኤክስፖርት አድርጎ ሲያስገባ how much አንድ ከታክስ ብቻ ብዙ ነው የሚያገኘው ማለት ነው። ኦልራይት ሂስትሪ አይተን ነበር። ሂስትሪ ደግሞ ብዙ ነገሮች አሉ። የሩቅ ኮንሰፕት አይደለም፣ አዲስ ጊዜ መጣ ኮንሰፕት ነው። IoT ግን ከድሮም ጀምሮ የሚይዝ ነበር። በግሪክ ጊዜ ማሽኖች ከማሽኖች ጋር መነጋገር ይችላሉ ብሎ ያስቡ ነበረ። ከዛም የመጀመሪያው ማሽን ቱ ማሽን ኮሚኒኬሽን የጀመረው ቴሌግራፍ ሲመጣ ነው። ፈርስት ኢንዱስትሪያል ሪቮሉሽን ላይ በ1973 እና በ1830 እና 1840 አካባቢዎች ላይ ማለት ነው። ያኔ ቴሌግራፍ መጣ። ከዛም በኋላ ቴሌግራፍ ምን ሆነ? ዋይርለስ ሆነ። በራዲዮ ትራንስሚሽኖች ከአንድ ቦታ ያለምንም ዋይር መንቀሳቀስ ጀመሩ ማለት ነው። ጂኦስ 1900 ይሄ ነገር መጣ። ከዛም በ1950 ደግሞ ኮምፒውተር ዴቨሎፕ ተደረገ። ያው በጣም ኢንፍሉዌንስ አድርጎታል። ኢንተርኔት itself ራሱ ኢንተርኔት እንደመጣ አይተናል። የመጀመሪያው ዳርፍ የሚባል ኢንተርኔት ነበረ። ዲፌንስ አድሚኒስትሬቲቭ ሪሰርች ፕሮጀክት ኤጀንሲ የሚባል በአሜሪካ የሚገኝ እንትን ነው። ከዛም በኋላ ወደ ምን አርፋኔት የሚባል ኔትወርኮችን እንደዘረጉ ኔትወርክ ደግሞ የአርፋኔት የሚባለው እንትን ሄዶ ኢንዲያ ውስጥ ኔትወርክ እንደተባለ ምናምን ነገር ከቻፕተር 1 አናሊሲሳችን እናያለን ማለት ነው። ግሎባል ፖዚሽን ሳተላይት ወይም ጂፒኤስ የሚባሉ እነዚህ በጣም ከባድ መቼም ሊደረሱ አይችሉም ብሎ የሚታሰቡ ነገሮች ነበሩ። ከዛም መምጣት ጀመሩ ማለት ነው። በጣም ሪያሊቲ እየመጡ ማለት ያን ጊዜ 24 ሳተላይቶች ወደ ጠፈር ተልከው ነበረ። ያን 24 ሳተላይቶችን በመጠቀም ጂፒኤስ ፖዚሽን ነው ግሎባል ፖዚሽኒንግ ሳተላይቶች መጡ ማለት ቴክኖሎጂ። it was quickly followed by the private owners. አንዳንድ ፕራይቬት የሆኑ like ቴስላ ኤለን መስክ እንደዚህ መስክ አይነቶቹ የራሱን ፕራይቬት የሆነ ሳተላይቶችን ላውንች አድርገው የራሳቸውን ፕሮቫይድ ማድረግ ጀመሩ። ኮሚኒኬሽን ፕሮቫይድ ማድረግ ጀመሩ። ኢንተርኔት ፕሮቫይድ ማድረግ ጀመሩ። this brings the biggest factor for the emerging of IoT. ከዛም በኋላ ኢንተርኔት ኦፍ ቲንግስ ከመጣ ማለት ከIPv6 በጣም ወሳኝ ነገር ነው። IPv4 እና IPv6 አይተን ነበር። IPv6 ማለት በጣም secured እና በጣም ፈጣን የሆነ አድሬስ ስፔስ እንደሆነ በጣም ብዙ አድሬሶች መያዝ እንደሚችል ነው ነገር አይተን ነበር። IPv4 ትንሽ አድሬሶችን የሚይዘው አሁን IPv6 ላይ የገባን ነው። ምክንያቱም ዴታችን ኤክስፖኔንሻል እያደገ ስለሆነ የመጀመሪያው IoT ዲቫይስ የምንለው ምንድነው? በ1980 የተሰራ ኮካኮላ ማሽን ነው። ካርኔጊ ሜሎን ዩኒቨርሲቲ ላይ ሰራ የመጀመሪያው IoT እንላለን ማለት ነው። ሎካል ፕሮግራመሮች ኮካኮላን እንትኑ ሪፍሪጀሬተሩ ኮካኮላ አለ ወይ የሚለው የለም የሚለው ማየት ከዛም አቀዝቅዞ ማቅረብ ምናምን ስታፍ ተጀመረ ማለት ነው። that was the first IoT. So by the year 2013 Internet of Things has evolved in systems. በጣም ማለት ብዙ አይነት እንትኖች እንደመጡ እና ሴንሰር ኔትወርክ ባለ ሴንሰሮች ጂፒኤስ ከዛም በኋላ እያደገ እንደመጣ እናያለን። አድቫንቴጅ ኦፍ IoT ያው አድቫንቴጆችን አሉት።
አንደኛው improve customer engagement ነው ከካስተመር ጋር ያለው engagement እንዲጨምር ያደርጋሉ technological optimization ነው reducing of waste ነው እና አራተኛው ምንድነው የምታስተውሱ ካላችሁ enhancing data collection ነው data collection enhance ያደርጋል ማለት ነው this advantage አራት advantage ያለው ምንድነው የመጀመሪያው reducing waste አለ enhancing data collection አለ ከዛም improving customer engagement አለ technological optimization አለ ማለት ነው for disadvantage ላይ ስንመጣ አንደኛው ለሃከሮች ያጋልጣል ማለት ነው ብዙ ኔትወርኮች ስላሉ ሃከሮች ገብተው አንዳንድ valuable የሆኑ ዴታዎችን ያጠፉ ይችላሉ ሁለተኛው security bug ሊኖር ይችላል ወይም ኮኔክሽን ስላለ አንዱ ኮኔክሽን ላይ bug ቢኖር every device will corrupt እንደሚያደርጉ So since international standard የሆነ ደግሞ compatible እና IoT rule የለም so manufactureraቸው የራሳቸውን እና ያመርታሉ ግን ስለዚህ ምንድነው አዳይጣጣሙ ይችላሉ በጣም ኢንተርፕራይዝስ ደግሞ ብዙ አይነት ዴታ ከአንድ IoT ዲቫይስ ብዙ ዴታ ነው ብዙ ዴታ ጀነሬት ቢደረገው በዛው ሙሉ ደግሞ ሚሊዮን ኦፍ IoT ቢኖረን በዛ ሚሊዮን ኦፍ IoT የሚመጣው ዴታ ብዛቱ በጣም ዲስአድቫንቴጅ ነው ቻሌንጆች አሉ IoT ላይ የመጀመሪያው ሴኩሪቲ ኢሹ ነው ሴኩሪቲ ኢሹ ላይ ቀደም እንዳነሳችሁ ነው በጣም ሴኩሪቲ ኢሹ አለበት ማለት ነው IoT ምክንያቱም ያው ለሃከሮች ያጋልጣል ብለናል ሴኩሪቲ ኢሹ በጣም ነው ፕራይቬሲ ኢሹ ደግሞ አለ ፕራይቬሲ ኢሹ አንድ ሰው ልቡ ላይ ያዳለ በሚወጣ ፔስ ሜከሩን አድርጎ መውጣት አይችልም መውጣታችን አድርጎት ማሽኑ የት እንዳለ ያውቃል ሎኬሽን አለው ሰው ሎኬሽን ትራከር አለው ሰው ፕራይቬሲውን የሰውየውን ፕራይቬሲ እየተነካ ነው ሰው ማሽኑ ያለበት ቦታ ይታወቃል ሰው anyone can get him ሰው ለቀጣ ሄዶ እንትን ይችላል እንደዛ ሁሉ ፕራይቬሲ ላይ በጣም ችግር አለበት ማለት ነው ኮምፕሌክሲቲ ነው በጣም ከሜንቴናንስ ለመስጠት ዲዛይን ለማድረግ ዲፕሎይ ለማድረግ በጣም ኮምፕሌክስ የሆነ ቴክኖሎጂ ነው ቻሌንጅ ናቸው ፍሌክሲብል አይደሉም ፍሌክሲቢሊቲ ራሱ አንድ ኢሹ ነው ወዲያውኑ ፍሌክሲብል ሆኖ ብዙ አይነት ታይፖች ሲስተሞች ጋር መግባት ፍሌክሲብል የሆነ ነገር የላቸውም እና ኮምፕሊያንስ ነው የራኛው አንድ የሚያጣጥም የሆነ አንድ የተጣጣመ ነገር የላቸው አንድነት ያለው ነው ሁሉም ኮምፕሌክስ ነው how it works እንደው የሚሰራበት የራሱ የሆነ እንትኖች አሉና አርኪቴክቸሩን ያለን የሚሰራው ሲስተም ኢኮሲስተም so an IoT system consists of web enabled small devices የሚጠቀመው embedded processors ይጠቀማል ከዛም በኋላ ምን ያደርጋል ዴታውን ኮሌክት ያደርጋል አናላይዝ ለማድረግ ወደ ሎካል አናላይዝ ወደ ክላውድ ይልካል ከዛም አናላይዝ ከተደረገ በኋላ ዴታውን ይነግረናል ማለት ነው እንደዛ ይሰራል አርኪቴክቸርስ ላይ በጣም እንደነበር እናያለን አርኪቴክቸርስ ላይ ሶስት ሜጀር ፖይንቶች እናያለን actually አራት ናቸው ሴንሲንግ አለ ኔትወርኪንግ አለ ዴታ ፕሮሰሲንግ እና አፕሊኬሽን ላየር የሚባሉ አራት ኮምፖነንት ወይም ላየሮች አሉ ሴንሲንግ ላየር ማለት ሴንስ የሚያደርገው ኢንቫይሮንመንት ውስጥ ሴንስ ያደርጋል ሴንሰሮች ላይ ምን ሴንሰሮች እንዳሉ እናውቃለን motion sensor ሊኖር ይችላል አንዳንድ ደግሞ ቴምፕሬቸር ወይም ኢንቫይሮንመንት ኮንዲሽን ሴንስ ሊያደርግ ይችላል ሴንስ ያደርጋል ሴንስ ካደረገ በኋላ ኔትወርኪንግ ነው ከሌላ ዲቫይሶች ጋር ይገናኛል ኔትወርክ ፋይሉን ሼር የሚያደርግበት ኔትወርኪንግ ነው ኔትወርኪንግ ላይ ነው ዋይፋይ ብሉቱዝ zigbee የመሳሰሉ ነገሮችን ዚ ዌቭ ልንጠቀማቸው እንችላለን ከዛም በኋላ ከኔትወርኪንግ በኋላ ዴታ ፕሮሰሲንግ ነው ዴታ ፕሮሰሲንግ ነው ዴታ ፕሮሰስ የሚሆነው could be cloud ላይ ሊሆን ይችላል ወይም ሎካል ሰርቨሮች ካሉ እዛ ሄዶ ፕሮሰስ ሊሆን ይችላል ማለት ነው ከዛም መጨረሻው አፕሊኬሽን ላየር ነው ከዩዘሩ ጋራ በጣም የሚግባቡበት ላየር ነው ማለት ነው ሴንሲንግ ሜን ፐርፐዙ ኢንቫይሮንመንትን ፐርሲቭ ማድረግ ነው ብዙ አይነት ሴንሰሮች አሉ በምንድነው የሚገናኙ ሴንሰር ሀብ የሚባለው አለ ሴንሰር ሀብ ኮኔክሽን ነው መልቲፕል ሴንሰሮች ቢኖሩ ያን ሁሉ ኮኔክት አድርገው ሴንሰር ሀብ ይባላል አክቹዌተር ፊዚካል ኮንዲሽኖች ላይ ምን ለማድረግ ኤክስኪዩት ለማድረግ ወይ ኢንተራክት ለማድረግ የምንጠቀመው ሜካኒካል የሆነ ነገር ነው ሶ አክቹዌተር አክቹዌተር ሮቦቲክ ሙቭመንት እና ነገር የሚያሳይ ማለት ሶ ሁለት አይነት ነው ሰርኩላር አክቹዌተር እና ሊኒየር አክቹዌተር ሊሆን ይችላል ሰርኩላር ማለት ሰርኩላር የሚንቀሳቀስ ነው ነገር ሰርኩላር የሚንቀሳቀስ ነገር አክቹዌተር ሶ አንዳንድ ደግሞ ሊኒየር አክቹዌተር ሊሆን ይችላል ዲስማርት ዶሮችን ብታያቸው ሊኒየር አክቹዌተሮችን የሚጠቀሙ ቀጥታ ይዘጋሉ ይከፍታሉ ምንም የሚንቀሳቀስ ወይ የሚሽከረከር ነገር የለም ሶ ሊኒየር የሆነ አክቹዌተር አላቸው ማለት ነው አንዳንድ ደግሞ ሌላ ነገሮች የሚሽከረከሩ ነገሮችን ብታያቸው ሰርኩላር አክቹዌተር አላቸው
Sensors in the IoT device can be classified into 3 broad categories. What are the broad categories? የመጀመሪያው motion sensor. Motion sensor motion ነው ሴንስ የሚያደርገው ምንድነው እየተካሄደ ያለው የትኛው ጋር motion አለ so motion ስናይ ሁለት አይነት motion አለ linear እና angular motion ይባላል so linear motion ቀጥታ ላይን ዲስፕሌስመንት angular ደግሞ ነው ሰርክል አንግል ሲዞር ማለት ነው environmental sensor አለ environmental ሴንስ ያደርጋል ላይትን ሴንስ ያደርጋል pressure ሴንስ ያደርጋል so ለምሳሌ ተናግሬያችሁ ነበር ባለፈው መጋረጃ ስማርት መጋረጃዎች አሉ ሰው ላይትን የላይትን መጠን አይተው ምን ያደርጋሉ ራሳቸውን በራሳቸው የሚጋርዱ መጋረጃዎች አሉ ማለት ነው so ዲዛይን መጋረጃዎች የሚጠቀሙት ነው ኢንቫይሮንመንታል ሴንሰሮችን የሚጠቀሙት ኢንቫይሮንመንታል ሴንሰር እንደዚህ ናቸው ሌላኛው ፖዚሽን ሴንሰር ነው ፖዚሽን ሴንሰር ላይክ ጂፒኤስ ነው ይላል ያለበትን ቦታ ትሬስ የሚያደርግ ነው ኔትወርክ ላይ ስንመጣ ኔትወርክ ላይ ኮኔክት ማድረግ ነው ብዙ እንትኖችን ሰው ለምሳሌ ዋይፋይ ብሉቱዝ ዚግቢ ዚዌብ ሎራ ሲልቨር ኔትወርክ መጠቀም ይችላል data processing ላይ it consists of the main data processing unit ነው IoT devices ይችላል so sorry ብዙ እንትኖችን ሊወስድ ይችላል so smart watches አሉ smart hubs አሉ so data processing also ብቻ yes no process የሚደረገው ክላውድ ላይ ፕሮሰስ ሊታይ ይችላል ሎካል የሆነ ዴታ ሴንተር ካለ ዛ ፕሮሰስ ሊደረግ ይችላል የመጨረሻ application layer application layer የሚባለው implements the present the results of the data processing process የተደረገውን ዴታ እንትን የምናደርግበት ነው implement የምናደርግበት ወይ ሪዛልቱ የሚታይበት ነው ማለት ነው so this layer ምንድነው user centric layer ነው ባለፈው ታምርያ so ሌሎቹ ላየሮቹ ለየት የሚያደርገው user centric ነው ዩዘሮች ያማር ነገር graphical user interface ተጠቅመው ምናምን የሚመጣ ነገር ነው application layer there exists drivers IoT application so which includes smart transportation smart home personal care healthcare ነው የሚባለው ናቸው so ሌላኛው device and network a device and network are parts of scenarios in which every device is tagged to others related devices in an environment to automate home industrial tasks to communicate usable sensor data to user business and other interesting parties so እነዚህ ዲቫይስ ኔትወርክስ ምንላቸው ዲቫይሶች እርስ በርስ ምን ያደርጋሉ ኮሚኒኬት ያደርጋሉ ኔትወርኮች ማለት so የተለያዩ ለምንድነው የሚናገሩት አውቶሜት ለማድረግ ሆም ሌሎቻል ስቴት ታስኮችን አውቶሜት ለማድረግ ማለት IoT devices are meant to work in concert for people at home industries or the enterprise so IoTዎች ምንድነው ዲቫይስ ሜት ምንድነው ይሰሩት ለወርክ ወይም ለአንድ ሰው ለግለሰብ ወይም for person ወይም ሆም ላይ የሚሰሩ አሉ ኢንዱስትሪ ላይ እና በኢንተርፕራይዝ ደረጃ የሚሰሩ ዲቫይሶች አሉ such as device can be categorized into three main groups ወደ ሶስት main groups እንከፍል እንችላለን consumer enterprise and industrial ማለት ነው so consumer connected devices ወይም IoT የምንላቸው consumers ሊገዙ የሚችሏቸው ነገሮች smart TVዎች smart speakers toys wearables and smart appliances እነዚህ ነገሮች ምናምን consumers ሊገዟቸው ይችላሉ small meter commercial security system smart city technology such as those are monitor traffic and weather conditions are examples of industrial and enterprise IoT devices እነዚህ IoT device ወይም ኢንዱስትሪያል ወይም ኢንተርፕራይዝ የምንላቸው ደግሞ ምንድናቸው ትላልቅ ስማርት ሲቲዎች ላይ የምንጠቀማቸው ቴክኖሎጂዎች ትራፊክ ላይት ላይ ሞኒተር የሚያደርጉ ዌዘር ኮንዲሽን የሚናገሩ IoTዎች የምንላቸው እነዚህ ኢንዱስትሪያል ወይም ኢንተርፕራይዝ IoT እንላቸዋለን Other technologies include smart air conditioning, smart air conditioning, roomach smart condition air እንዲኖር smart thermostats, ሙቀትን የሚጨምር የሚቀንስ smart የሆነ system, smart lighting, smart security, smart homes, enterprise and industries ይጠቀሙታል ማለት ነው። So enterprise level is smart sensor located in conference room ላይ የተቀመጡ smart sensors. So ወደ schedule ወደ ተዘጋጀላችሁ meeting room ስትገቡ በቀላሉ ያላችሁበትን ቦታ መለየት የሚችሉባቸው ቴክኖሎጂዎች ናቸው ማለት ነው so they are enterprise ላይ በጣም ብዙ application አለ
The IoT networks typically includes the numbers of devices which concern resource. ብዙ አይነት ዲቫይሶችን ይዛል። ፓወሮችን፣ ፕሮሰሰሮች፣ ሜሞሪስ፣ ብዙ አይነት ሪሶርሶችን ይዛል። And some of these devices may be massive deployed over the large areas like smart cities. ወይም አንዳንዶቹ ደግሞ ቴክኖሎጂዎቹ በትላልቅ ቦታዎች ዲፕሎይ ሊሆኑ ይችላል። ስማርት ሲቲዎች አንድ ከተማ ሙሉ ዲፕሎይ ሊደረግ ይችላል። አንዳንድ ዲቫይሶች ማለት ነው። ኢንዱስትሪያል ፕላንት ሲደረጉና ነገር ሊዘረጉ ይችላል እነዚህ አይነት ዲቫይሶች ማለት ነው። Therefore, the efficient management of IoT networks requires considering both the constraints of the low power IoT devices and the deployment complexities of the underlying communication. Sorry, but I'm sorry. ገርሞኝ ያለሁት የትም ሂጅ መቅረጽ አልቻልኩም፣ ቪዲዮ መስራት አልቻልኩም። ለዛ ነው እና sorry. And እነዚህ ኤፊሽንት ማኔጅመንት ያስፈልጋል። ኔትወርኩ በጣም ብዙ ስለሆነ ማኔጅመንት በጣም ያስፈልጋል። ምክንያቱም ብዙ ኔትወርኮች ናቸው፣ ብዙ ዲቫይሶች ናቸው ኮኔክት የሚደረጉ። ኤፊሽንት ማኔጅመንት ኦፍ IoT ያስፈልጋል ማለት ነው። IoT landscape is displayed by the increasing numbers of connected devices. ላንድስኬፑ እየጨመረ ነው የሚመጣው። number of connected devices እየጨመረ ነው። characterized by their heterogeneity and the presence of resource constrained network. To ensure the correct functioning of those connected devices, they must be remotely accessed to configure. በትክክል ይስሩ አይስሩ የሚለውን ነገር ለማረጋገጥ remotely configure ማድረግ ይቻላል። ወይም traditional management solution ደግሞ can be used for low power devices networks. traditional የሆነ management system አያስፈልግም። remote ቢሆንም ከሌላ ቦታ ያን ኔትወርክ መቆጣጠር ያስችላል ማለት ነው። Therefore, efficient and autonomous management of IoT network is indeed. Developing an IoT network management solution is not an easy task. IoT manage ማድረግ ራሱ በጣም easy task አይደለም፣ በጣም hard የሆነ task ነው because of the intrinsic constraints of IoT networks. Architecture ራሱ በጣም complex ነው፣ technology complex ነው፣ physical layer ራሱ complex ነው። Alright. Indeed, it's necessary to take into account several elements such as scalability, interoperability, energy efficiency, topology concepts. እነዚህ ነገሮችን ኮንሲደር ማድረግ ይጠበቅብናል። ሴኩሪቲ ኢሹ ላይ በጣም ፎልት እንዳይኖር እና ሴኩሪቲ ኢሹ ላይ ምናምን ነገር security context awareness, the standard models of messaging still is in an early stage and should be resolved in a new management platform. Therefore, this work process a platforms of IoT networks and device management called management of device and networks in the IoT. This solution integrates and controls the individual functionalities of the devices in the IoT networks, as well as status and characteristics of the network. ምንድን ነው የሚያደርገው? ይሄ አዲስ የሆነ ቴክኖሎጂ ነው። management of devices and networks in IoT ላይ M4D.IoT የሚባል ይሄ ነገር ምንድን ነው የሚያደርገው? እያንዳንዱ ኔትወርኮችን እያንዳንዱ ዲቫይሶችን እዛ ኔትወርክ ላይ ኮኔክት የተደረጉትን ካራክተሪስቲካቸውን ስታተሳቸውን ምን ነገር ያጣራል ማለት ነው ፋንክሽናቸው። ዋና ነው። IoT defines a management structures into two scopes. Or define management structure ሁለት ስኮፕ ያደርጋል። ሎካል ማኔጅመንት አለ ወይ the platforms run in the same environment as a device ወይም ሪሞት ማኔጅመንት አለ። ሁለት አይነት ማኔጅመንት ሲስተሞችን ይጠቀማል ማለት ነው። ሎካል ማኔጅመንት and ሪሞት ማኔጅመንት ብለዋል። ሎካል ማኔጅመንት የሚባለው ፕላትፎርምስ ሴም የሆነ ኤንቫይሮንመንት አስ ዲቫይስ ወዳለበት ሴም ወደሆነ ኤንቫይሮንመንት ሄዶ ማኔጅ ማድረግ ነው። ሌላኛው ሪሞት ዲቫይስ የሚባለው ከርቀት ሪሞት እንደሚለው ማለት ነው። where the platform controls the device in different networks. ሌላ ኔትወርክ ውስጥ ሆኖ ያን ዲቫይስ መቆጣጠር። ኢንቫይሮንመንታል ሎካል ማኔጅመንት ነው። እዛው ኢንቫይሮንመንት ላይ ሆኖ እዛው ኔትወርክ ላይ ሆኖ ያን ዲቫይስ ኮኔክት ወይም ማድረግ ማኔጅ ማድረግ ማለት ነው። በጣም ሁለት አይነት አፕሮቾችን ሊጠቀሙ ይችላል። ዲቫይስ ማኔጅመንት ስትራክቸር ቱ ስኮፖች አሉት። The structures of the platform is expandable.
expand allows the additions of the types of networks devices these network devices or applications. In addition, the platform provides standard web servers such as device discovery, data storage, and use authority. So when they additional features provide standard web services ሌላ ዲቫይሶችን መጥተው ምን ማድረግ ይችላሉ? ያን አፕሊኬሽን መስራት ይችላሉ መስራት ይችላሉ። ተዋን እንደምን አይደለም እዚህ አፕሊኬሽን ስናይ ቅድሚያ ሴንሰሮች አሉ፣ ሴንስ ያደርጋሉ፣ ኔትወርኮች አሉ። ከዛም በኋላ ዴታ ፕሮሰሲንግ ውስጥ ምን አለ? IoT ማኔጅመንት አለ። ማኔጅመንት ዋን ፕሮሰስ ከኔትወርክ በኋላ ፕሮሰስ ከደረገ በኋላ ወይም ማኔጅመንቱ ላይ ከIoT ማኔጅመንት ላይ ከታየ በኋላ ወደ አፕሊኬሽኑ ወይም ወደ ተግባራዊ ይገባል ማለት ነው። So IoT tools and platforms. There are many vendors in industry's IoT platform markets. በጣም ብዙ vendors are offering remarkable similar capabilities and methods of deployment. አዳዲስ የሆኑ similar capabilities የሚጠቀሙ ብቻ ብዙ vendors አሉ። These IoT platform solutions are based on the Internet of Things and the cloud technology. Based on the Internet of Things and cloud technology. They can be used in areas of smart home, cities, enterprises, home, automation, healthcare, and automotives. እነዚህ ፕላትፎርሞች ናቸው። KAA, Hardware, ThinkPic እነዚህን ያዟቸው። I don't know እያንዳንዱን ማለት ብዙ ሰዓት ይፈጅብናል። ገብታችሁ እነዚህ ነገሮችን ያዟቸው፣ ሊጠቅሟችሁ ይችላል። በጣም ፈተና ላይ ምናምን ነገር ሊመጣ ይችላል። እስካሁን ድረስ እንዲያ ፈተና አላየሁም። ይሄን የመጣበትን ፈተና ግን I don't know ሊጠቅማችሁ ይችላል። ብታቋቸው የተመረጠ ነው። አንዳንድ ነገር 3 ወይ 4 ነገር ከያዛችሁ ከዚህ ውስጥ ዲቫይስ ሄቪ ላይ 3 ነገር 4 ነገር ከያዛችሁ በቂ ነው። ሌላኛው አፕሊኬሽን ኦፍ IoT ነው። ወደ ተግባር ረገዱ መጥቷል። ተግባር ረገድ ነው። ተግባር ላይ ሲሆን IoT ተግባር ላይ ሲሆን ተግባር ላይ ሊኖር ይችላል። IoT ምን ሊሰራ ይችላል ስንል አግሪካልቸር ላይ ሊጠቅም ይችላል። IoT አግሪካልቸር ላይ ይጠቅማል። አንደኛው IoT አግሪካልቸር ላይ ላይክ ድሮኖች ሁለት አይነት ዩዞች አሉ አግሪካልቸር IoT ማለት ነው። የመጀመሪያው ሞኒተር ማድረግ እና ማኔጅመንት ማለት ይሄ ክሮፕን ምናምን ነገር መስራት ይችላል። ሁለተኛው የሶይሉ ፈርቲሊቲ፣ ኢሪጌሽን፣ ዌዘር ኮንዲሽን ምናምን ነገር ማድረግ ይችላል ማለት ነው። አፕላይ ሊያደርግ ይችላል። ድሮኖችን በመጠቀም አንዳንድ ድሮኖች አሉ በቀላሉ ፔስቲሳይዶችን መርጨት IoT ዲቫይሶች አሉ ማለት ነው። ሌላኛው ኮንሱመር ዩዞች ላይ በጣም የታወቁ ናቸው። አፕል ዋቾችን ማየት ይችላላችሁ፣ ስማርትፎኖችን ማየት ይችላላችሁ። ኮንሱመር ዩዝ ላይ በጣም ብዙ IoTዎች አሉ ማለት ነው። በየጊዜው እያንዳንዳችሁ አሁን IoT ዲቫይሶች አላችሁ። ስልካችሁ ራሱ IoT ዲቫይስ ነው። ላፕቶፖቻችሁ IoT ዲቫይስ ናቸው። ኢንተርኔት ኦፍ ቲንግስ የምንላቸው ነገሮች ሁሉ ኮንሱመር ዩዝ ላይ በጣም ብዙ ናቸው ማለት ነው። ስማርት ሆም ቴኮች ስማርት ሆም ላይ ምን ነገሮችን አሉባቸው። ሄልዝ ኬር ላይ ራሱ በጣም የራሱ የሆነ እንትን አለው። ሄልዝ ኬር ላይ ቅድም እንደነገርኳችሁ ፔስ ሜከር ምናምን ነገር ብያቸዋለሁ። ብዙ ነገር ሊጠቅሙ ይችላል። ብዙ አፕሊኬሽን አለው ሄልዝ ኬር ላይ ራሱን የቻለ ኢንሹራንስ every insurance industry can benefit from IoT revolution. Industrials companies can offer their policy holders discount for the IoT wearables such as Fitbits. እንደዚህ አይነት ነገሮች ዲስካውንቶች ምናምን ነገር ይችላሉ። ኢንሹራንስ ላይ ራሱ በጣም አለ። ማኒፋክቸሪንግ ላይ IoT በጣም የራሱ ነው። ከማኒፋክቸሪንግ ማለት ዲስትሪቢዩሽን ላይ ራሱ IoT በጣም ይጠቀማሉ ማለት ነው። ብዙ ፋብሪካዎች ማኒፋክቸሪንግ ኢንዱስትሪዎች እንዴት ይጠቀማሉ? ማኒፋክቸሮቹ ላይ ብታያቸው ኢንዱስትሪዎች ላይ አብዛኛው ጊዜ ሴንሰሮች አሉ። ሴንስ ያደርጋሉ። የሆነ ነገር ሲመጣ ሴንስ አድርጎ ያን ነገር ወስዶ ሌላ ቦታ አስቀምጠው መሀል ላይ ብዙ ነገር አለ ማለት ነው። ዲስትሪቢዩሽን ራሱ እናያቸው ጂፒኤሶች ጂፒኤስ ሲስተሞች ይጠቀማሉ። ከአንድ ስቶር ወደ ሌላ ስቶር ምን ያህል ዕቃ እንደሄደ ምን ያህል አማውንት እንዳላቸው ሁሉ ነገር አጣርቶ የሚነግረን። ማኒፋክቸሪንግ ኔም have a big application. ሪቴል ላይ ራሱ ነው አፕሊኬሽን አለው።
transportation ላይ by this time the most people has heard about the progress being made with self-driving cars. So self-driving car transportation ማየት እንችላለን. There are IoT devices. So ምን ይጠቀማሉ? GPS ሲስተም ይጠቀማሉ፣ ሴንሰሮች ይጠቀማሉ፣ በኢንፍራሬድ በመልቀቅ ትናንሽ በጣም ኢንፍራሬድ ሌዘሮች በሌዘሮች በመምራት ራሳቸውን ፔdestrian ውስጥ መምራት ይችላሉ። ሰው ስማርት ሰልፍ ድራይቪንግ ካርስ ምንላቸው ትራንስፖርቴሽን አንድ አፕሊኬሽን ናቸው ማለት ነው። ሌላኛው ቅድም ያልኳቸው ትራፊክ ላይት ላይ ምናምን ነገር ላይ ራሱ ሊጠቅም ይችላል ትራንስፖርቴሽን ውስጥ። Utility ላይ the IoT sensors can be employed to monitor environment conditions such as humidity, temperature and lighting. So አንዳንድ ነገሮች ላይ በጣም ሲሞቀ ምናምን ነገር ኮንዲሽኑን environment condition ሞኒተር ሊያደርግ ይችላል ማለት ነው። አሪፍ የሆነ ለምሳሌ አሁን ቅድም ቴርሞስታተስ ብለናል። ቴርሞስታተስ ምንድን ነው የሚያደርግልን? ቤታችን ከቀዘቀዘ ሙቀቱን እንጨምራለን፣ ከዛም በኋላ ሙቀት ይጨምርልናል ማለት ነው። ከእንትን ከሞቀን ደግሞ ኤሲ ምናምን እናበራለን። IoT ቴክኖሎጂዎች ናቸው። ኢንቫይሮንመንቱን ኮንዲሽኑን ያደርጋሉ፣ ኮንትሮል ሞኒተር ማድረግ ይችላል ማለት ነው። ከኢንተርኔት ጋር ተገናኝተዋል። ሰው በቀላሉ ስማርት ሆሞች ላይ እንደዚህ አይነት ቴክኖሎጂዎች ይጠቀሙታል። ኦራይት ጋይስ ይሄን ይመስል ነበረ የዛሬ ቪዲዮ። አነው በጣም ፈጥኛለሁ። ጀስት የቀረችው ሀሳብ በጣም ትንሽ ሀሳብ ስለሆነች ነው እና በጣም ቀላል ሀሳብ ስለሆነች ነው። በደንብ አንብቡ። ኮርስ የምትወስዱ ካላችሁ እስቲ ኢሜል ላይ ምናምን ነገር ጥያቄ ላኩልኝ። እንደው ከዚህ በፊትም የተፈተናችሁት ምናምን ነገር ካለ ወይም ሌላም ጥያቄ ካላችሁ ምናምን ነገር ኢሜል አካውንቴን ዲስክሪፕሽን ላይ አስቀምጣለሁ። በኢሜል ላይ አታች አድርጉ። ከዛም በኋላ በሱ ጥያቄ መሰረት ቪዲዮ ምናምን ነገር ሰራን፣ እሱ ጥያቄ እየሰራን ማለት ነው። ያው ሌሎችም የሚጠቀሙባቸው። ቴንክ ዩ በጣም አመሰግናችኋለሁ። ቀጣይ ቪዲዮአችን ቻፕተር 5 ይሆናል። ቻፕተር 5 ስለ አርጊሜንትድ ሪያሊቲ፣ አግመንትድ ሪያሊቲ፣ ቨርቹዋል ሪያሊቲ እና ስለ ሚክስድ ሪያሊቲ እናወራለን። ከዛም በኋላ ቻፕተር 6 about ethics እና 7 አንዳንድ ቴክኖሎጂዎችን ዛሬ በጣም ፋሲሊቴት ነው ቴክኖሎጂዎች አሉ። ዛሬ ገብተን እናወራለን። በጣም እናመሰግናችኋለን። ሰብስክራይብ ማድረግ እንዳይረሱ ዩቲዩብ ቻናላችን። የምትሰጡን ኮሜንት ደግሞ በጣም ተመችቶናል። አንዳንዶቻችሁ በጣም እየተጠቀማችሁበት እንደሆነ ተስፋ እናደርጋለን። ሰብስክራይብ አድርጉ ቻናላችንን፣ ላይክ በተን መጫን እንዳይረሱ ለዚህ ቪዲዮ። ቴንክ ዩ በጣም እናመሰግናለን። መልካም